ሰላም ሰላም ወደ ሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ሰላም ነኝ። እናንተ ደህና ናችሁልኝ ወይ? ዛሬ በሌላ ቪዲዮ መጥቻለሁ ማሳያችሁ ዶሮ በፍሩን እንዴት አድርገን መስራት እንችላለን የሚለውን አሳያችኋለሁ በቀላል መልኩ ማለት ነው። እዚህ ጋር እኔ እንትን አለኝ ማለት ነው የኢትዮጵያ በርበሬ የተፈጨ ነው። ዛላ በርበሬ ፈጭቼ አስቀመጥኩታለኝ። እናንተ ቶሜቶ ሶስ ወይም ፓፕሪካ መጨመር ትችላላችሁ ማለት ነው። እኔ ይህን ነው የምጠቀመው። እናንተ ቶሜቶ ሶስ ወይም ፓፕሪካ ካላችሁ ፓፕሪካ ፓውደሩን መጠቀም ትችላላችሁ ማለት ነው። እና ወደዛ ሄዳለሁ። ከዚህ ሁለት መላእቃ ጨምራለሁ። ኬሞን ዋን ስፑን ኬሞን ፓውደር እዚህ ጋር ብላክ ፔፐር ፍልፍል አስወድ እዚህ ጋር ብዙ አንጨምርም፣ ግማሽ ስፑን ይበቃል ማለት ነው በትንሹ። ምክንያቱም ይሄ የማቃጠል ባህሪ ስላለው ብዙ ጊዜ ያቃጥላል ማለት ነው። ሶልት ስሞል ስፑን እኔ ያው እንትን አልለውም፣ ልክ እንደዚች ማለት ነው። እንደዚች ስሞል ስፑን ነው የምንጠቀመው። መጨረሻው ምንድን ነው? ዘይት ዘይቱ ካደረግን በኋላ ሁሉንም እነዚህን እናቀላቅላቸዋለን አንድ ላይ። በጣም መዋሃድ አለባቸው። እንደዚህ ካደረግን በኋላ ምንድን ነው የምናደርገው? ዶሮዋን መቀባት ማለት ነው። በደንብ አድርገን ዶሮዋን መጀመሪያ ካጠብን በኋላ ምንም ቆዳ እናነሳም እዚህ ጋር ማለት ነው። ውስጥ ከውስጥም እያስገባን እናቀባት አለብን። እዚህ ጋር ከቆዳዋ ስርም ቆዳዋን ወደ ላይ ከፍ እያደረግን ከውስጥ እናስገባለን ማለት ነው። በደንብ ጣዕሙን ይዞ እንዲሄድ ነው። እሺ ውድ ጓደኞች፣ እንደዚህ ከቀባናት በኋላ ቢያንስ ለአንድ ሰዓት ያክል ማስቀመጥ አለብን። ለአንድ ሰዓት ካስቀመጥናት በኋላ ምንድነው የምትሆነው? ዶሮዋ በጣም ስትበስል ቶሎ ነው የሚበስለው። በዛ ላይ ሁሉንም ጣዕም ይዛ ስለምትሄድ ለአንድ ሰዓት ያክል፣ ከዛም በላይ ማስቀመጥ እንችላለን። በጣም ጣዕሙ በቆየ ሰዓት ጣዕሙ እየጨመረ ነው የሚሄደው እና ለአንድ ሰዓት ያክል እኔ አስቀምጬ እንመለሳለን። እሺ ተመልሼ መጥቻለሁ። ከአንድ ሰዓት በኋላ ዶሮዋችን እንደዚህ መስላለች። ያሰላም በጣም ነው የሚያምሩ። እንዳለ ባህራቱን ጥቁተን ያደረገችው ማለት ነው እንደምታዩት። እና እዚህ ጋር ይሄ የዚህ አይነት መስሪያ ካላችሁ ማለት ነው፣ ያው ለእኔ ለፍሩኔ እች ታንስብኛለች፣ ትልቅ የለኝም እኔ ዝም ብዬ ነው የምሰራው ማለት ነው። ካላችሁ ግን እዚህ ጋር አስገብታችሁ ኦቨናችሁን ከላይ ከታችን ትከፍቱና
እንደዚህ አርጋችሁም ታስቀምጣት ከላይም ከታችም ትበስላለሽ ማለት ነው። እኔ ግን ይሄ ይዝጭ ትንሽ ስለሆነች ኖርማሊ በቀስድ ነው የምጠቀመው ባልሙኒየም ማለት ነው። እዚህ ጋር ዘጋጅቻለሁ። እዚህ ጋር ምን ይመጣል? ምንድነው የማደርገው? ከስር ነው እንደዚህ ማደርገው። ከዛ በደንብ አድርጌ በቀስድር ይሸፍናል። ተሸፍናለች። ለአንድ ሰዓት ነው የማቆየው ማለት ነው። አንድ ሰዓት ያክል ነው የሚቆየው፣ ከዛ በላይ አይቆይም። አንድ ሰዓት ላይ አንድ ሰዓት ያክል፣ ከዛ በኋላ በስላ ነው የምናገኘት ማለት ነው። ሻላ ወደ ሩዙ አሰራር እንመለሳለን። እሺ፣ ለዶሮዋ ፍሩን ላስገባው። ዶሮ የሚያስፈልገን የሩዝ አሰራር፣ እዚህ ጋር ካሮት፣ የተፈቀፈቀ ካሮት አለኝ፣ እዚህ ጋር ሽንኩርት አለኝ፣ እዚህ ጋር ደግሞ ትንሽ ቀርፋ፣ ሄል፣ ምስማር አለኝ፣ ቶሚት ሶስ፣ ኬሞን፣ ፍልፍላሶች፣ ሶልት እና እዚህ ጋር ሩዙ ማለት ነው። አጥብ አስቀምጫዋለሁ። እዚህ ጋር ዘይት ያስፈልገኛል። እያሞቅኩት ነው ዘይቱን። ከዛ ሽንኩርቱን ያስገባለሁ ማለት ነው። እሺ ውዶች፣ ሽንኩርት አስገብቻለሁ። ሽንኩርቱ፣ ቀርፋው፣ ምስማር በአንድ ላይ ነው መሆን ያለበት፣ ሄሉ ማለት ነው። እሺ የሽንኩርቱ ትንሽ ከለር መቀየር ሲጀምር ካሮቱን አስገባለሁ። ሽንኩርቱ ብራውን እስከሚሆን ድረስ አልጠብቀውም፣ ምክንያቱም እንዲጠቁርብ ስለማልፈልግ ማለት ነው። ካሮቱ ጋር ሲበስል ከለሩ ተመሳስሎ ይሄዳል። እዚህ ጋር ዘቢብ አስወድ ካላችሁ፣ ዘቢብ ካላችሁ በእንግሊዝኛ ምን ነበረ? አነብ ነው። አነብ ሆኖ ግን እንትን ያለ የደረቀው ማለት ነው። እና እሱ ካላችሁ መጨመር ትችላላችሁ። እኔ የለኝም፣ ያው አልጨምርም ማለት ነው። ከዛ ጋዜን ትንሽ ቀንስ አድርግና ቶሜቶ ሶስ ጨምራለሁ። በትልቁ ስፑን ለሶስፑን ማለት ነው። ከዛ ፍልፍል አስወድ፣ ኬሞን፣ መለህ
ሌላ ምንም ነገር አያስፈልግም። እነዚህ ከተዋሃዱ በኋላ የፈላ ውሃ እንጨምርና ለትንሽ ደቂቃ ይበስላል ማለት ነው። ውዶቼ ተመልሼ መጥቻለሁ። እንደምታዩት ማልሰልሳው አሁን ሩዝ ወደ ማስገባት እሄዳለሁ። ከዛ ቀስ አድርጌ እንደዚህ ምናምን አላደርገውም፣ ትንሽ ቀስ አድርጌ አዋህደዋለሁ። ምክንያቱም ሩዙ እንዳይሰባበር ማለት ነው። ካደረኩ በኋላ ቀዝቃዛ ውሃን ጨምርም የፈላ ውሃ ነው የምንጨምርበት። እዚህ ጋር ያዘጋጀሁት የፈላ ውሃ አለ። እዚህ ጋር ውሃም ስንጨምር በብዛት ውሃ መጨመር የለብንም። ውሃ ሲበዛበት እንዳይበላሽ ሩዙ እና እንደዚህ ነው የምናደርገው። በቃ ሩዙን ብቻ እንዲሸፍነው ነው ውሃ የምናደርገው ማለት ነው። ኢንሻአላ በስሎ እንገናኛለን። እሺ ውድ ጓደኞቼ፣ የዛሬው ዶሮ በፍሩን ያደረኩት ይሄን ይመስል ነበር። ሩዛችን በካሮትም እንደዚህ ነው። በጣም የሚያምር ሆኖ ነው የወጣው ማለት ነው። ኢንሻአላ ሞክሩት፣ በጣም አሪፍ ነው። በጣም ቀላል የሆነ ነገር ነው። ሞክሩት፣ ኮሜንት አድርጉልኝ። ወዳችኋለሁ። ሰላማችሁ ብዝት ይበልልኝ። ላይክ ሰብስክራይብ በማድረግ ከጎን ሆኑልኝ። ሰላም ሁኑ።